ተንቀሳቃሽዋ ያረጋውያንና የአይምሮ ህሙማን መርጃ ማዕከሏ በምድሩ ጎዳና እየተሽከረከረች የሰማዩን መንገድ ታቃናለች። አዎ፣ በምድር ቸርነት የሰማይ ጽድቅን ልታስገኝ በአዲስ አበባ የማትደርስበት ስፍራ የለም። በየሄደችበት ጎዳና ለጎዳቸው፣ ልብሳቸው ለነተበ፣ ገላቸው ላደፈ አረጋውያንና የአይምሮ ህሙማን የአፍታ እፎይታ እያስገኘች ለባለቤቷ የምርቃት ምንዳን የምታሰጥ፣ ዘወትር ለበጎነት ምግባር የምትሮጥ መሆኗን ያስተዋሉ ሁሉ አይ መታደል እያሉ የተጓዧን ማዕከል አንቀሳቃሽ ያመሰግናሉ። ተጓዥ ማዕከሏ ላዳ ታክሲ ስትሆን ባለታክሲው ደግሞ ከአፍሪካ ህብረት አደባባይ አካባቢ ከሚገኘው መኖሪያ ቤቱ እየተነሳ ከደጋጎች ልብስና ጫማ እየለመነ በትልቅ ጀሪካን ውሃ እየሞላ የገላ ሳሙናዎችን ተንቀሳቃሽ ማዕከሌ በሚላት በዚህችው ላዳ ታክሲው በመጫን በየጎዳናው የወዳደቁትን በአሳዛኝ ሁኔታ የተጎሳቆሉትን ሰዎች ገላ በማጠብ ጸጉርና ሪዛቸውን በመከርከም ጥፍሮቻቸውን በመቁረጥ ልብስ እያለበሰ የመንፈስ እርካታን የሚያገኘው ባለትዳርና የአራት ልጆች አባት የሆነው የአርባ ዓመቱ ጎልማሳ ሰለሞን ተዘራ ነው። የዚህን ባለላዳ የደግነት ስራ ያስተዋሉና ያነጋገርኳቸው ሰዎች ስለ እርሱ ያሉትን ላሰማችሁ። ሰለሞን፣ የሚገርመኝ ነገር በላዳው እየተንቀሳቀሰ አእምሮ ህሙማን በድንገት መንገድ ላይ ያገኛችሁን ይታጠባሉ፣ ልብስ ይሰጣችኋል፣ ይለብሳሉ፣ ጫማ ያደርግላችኋል፣ ከዛ ያው ይሄዳሉ። አእምሮ ህሙማን እንዳለ ያጥባቸዋል፣ ልብስ ይቀይርላቸዋል። በየቦታው ሁሉም አዲስ አበባ በየሄደበት ረቡዕ ጥር 20/2012 በምሳ ሰዓት ከሰለሞን ጋር ተገናኘን። ወዳጄ፣ ስላንተ የቸርነት ስራ ሰምቻለሁ፣ አድማጮቼ ደግሞ ከአንደበትህ የሰርክ ተግባርን ያዳምጡ እስኪ ንገራቸው አልኩት። እኔ በምንቀሳቀስበት አካባቢዎች የትም የአዲስ አበባ ክልል ላይ ሲሄድ የማገኛቸው አእምሮ ህሙማኖች አረጋውያኖች አሉ፣ የተጎዱ በጣም የቆሸሹ አሉ። እነዛን ሰዎች ሳገኝ የገላ ጥበት ስራ ሰራለሁ። ጸጉራቸውን ይቆረጣሉ፣ ጥፍራቸው ይቆረጣል። ሳሙና፣ ጓንት ሰዎች ይረዱኛል። በዛ ምክንያት እነዛን ሰዎች ገላቸውን አጥቤ ልብስ የማልበስ ስራ ሰራል። ጀሪካን እኔ ይዛለሁ፣ ውሃ ለምናለው፣ ሰዎች ይተባበሩኛል። አሮጌ ልብስ ያላቸው ሰዎች ሁሉ ይሰጡኛል፣ ይረዱኛል። ቤቴም ጠባ ብሎ ቀንስና የተወሰነውን ደግሞ ይዤ ይዞራል። እንደዚህ አይነት ስራዎችን ማከናወን ከጀመርክ ምን ያህል ጊዜ ሆነ? አንድ አመት ከሶስት ወር ሆነኝ። በዛ ጊዜ ውስጥ ከ370 ሰዎች በላይ ይህን አገልግሎት አግኝተዋል። ዛሬም እየሰራሁት ያለው ተግባር ነው። በማደርገው ነገር ደስተኛ ነኝ። ከልጅነቴም ሰው መርዳት ደስ ይለኝ። እኔ በሚሄድበት ቦታዎች ሁሉ እነዚህን ስራዎች ሰርቻቸው ነው መጣ። ልብሱም ተሳፋሪዎችንም ትጠይቃል? አዎ፣ መኪና ላይ እንደምታየውም ለጥፍ ያለው ያን ያነበቡም ሰዎች ደውለው ልብስ አምጥተው የሚረዱኝ ሰዎች አሉ። ናና ውሰድ የሚሉኛሉ፣ ሄጅ ይወስዳለው፣ ይረዱኛል። ታክሲዋ ማዕከል ነች፣ ሁሉ ነገር አላት። ሁሉም ሳሙና አለ፣ ልብስ አለ፣ ቅያሪ ጫማ አለ፣ ጓንቱ እንደምታየው ልጃቸው የምንቀሳቀሳቸው ናቸው። እነሱ የሁልጊዜም ተግባሮች ስለሆኑ ከኔ የሚለየው አይደለም። በእሷ እየተንቀሳቀስኩ ነው ይህን አገልግሎት የምሰጠው። ማዕከል ምላት እሷን። አሁን የሰማችሁትን በአይኔ ማየት ፈልግ ያለውና ለበጎነት ምግባሬ አጋዤ ተንቀሳቃሽ ማዕከሌ ናት በሚላት ላዳ ታክሲው ሆነን በአዲስ አበባ የተለያዩ አካባቢዎች ደረስን። ልብሳቸው የነተበ የተጎሳቆሉ ሰዎችን በትህትና እያነጋገረ ደጋጎች እንዲተባበሩትም እያደረገ ሳይጠየፍ ሲያጥባቸውና ገላቸውን በልብስ እግሮቻቸውን በጫማ ሲሸፍንላቸው የሚፈጠርባቸው የደስታ ስሜት አይደለም ለእርሱ ለበጎ አድራጊው ላላፊ አግዳሚ ተመልካች ሐሴትን ይቸራል። ቅዱስ ጊዮርጊስ ቤተ ክርስቲያን አቅራቢያ ያገኛቸውን አሳዛኝ አረጋዊ ከአስፋልቱ ዳርቻ ገላቸውን እያጠበ ሳለ ብዙዎች ልባቸው ተነክቶ ረጅም ዕድሜን ሲመኙለት ሰማሁና የተወሰኑትን የምትመለከቱት የዚህ ሰው ድርጊት እንዴት ያለ ስሜት ፈጠረባችሁ አልኳቸው። በጣም የሚገርም ነው። ሰውየውን ገላውን እያጠበ ነው ያየሁት። ደስ ብሎትና በስሜት ነው ይህንን ነገር የሚያደርገው። እኔ ደስ ብሎኛል። እንደዚህ የሚያደርግ ሰው በተለይ የለም። እኔም ቢሆን ይህን አላደርግም። በጣም ጥሩ ነው። ከእግዚአብሔር ጋርም የሚያገናኝ ስራ ነው። ስራው ጉልበቱንም ነዳጁንም ምኑንም አባክ ነው መስራቱ። አርአያ የሚሆን ሰው ሰለሞን የአረጋዊውን ገላ አጥቦ ጸጉራቸውንና ሪዛቸውን ከርክሞ የጸዳ ልብስ አልብሶ ካበቃ በኋላ የተቆረጠ ጸጉራቸውን ወደ ቆሻሻ መጣያ ለማድረስ ሰብስቦ በታክሲው ላይ አደረገ። አረጋዊውም የቀደመ አሳዛኝ ገጽታቸው ተቀይሮ ቀለል ያለ የእፎይታ ስሜት ተፈጠረባቸው። ደስ እንደተሰኙ ተጠጋኋቸውና አባቴ፣ ይህ ሰው ስላደረገሉ መልካም ስራ ምን ይላሉ አልኳቸው። የእሱ ምርቃቱ ምን መሰል? ቁም ነገር መስራቱ፣ ቁም ነገር መስራቱ ምርቃት ነው። ምንጊዜም ቢሆን የሰራው ቁም ነገር መረቀም አልመረቀም ያ ሰው ዋጋ ነው። ቀደም ሲል እንግዲህ ሳይታጠቡ ነበር። አሁን እንዴት ነው? አሁን ይቀላል። ሰላም፣ አሁን ደህና። እድሜ ይስተው፣ ጤና ሰላሙን ይስተው። አረጋዊው የቀድሞ የድካም መንፈስ ከላያቸው ተገፎ ነቃ ብለው ወደሚሄዱበት ሄዱ። ሰለሞንም እንደ ሁሌው በላዳ ታክሲው ቤተሰቡን የሚያስተዳድርበትን መንገደኞችን የማሳፈር ተግባር ሊከውን፣ ተሳፋሪዎችም ትርፍ ልብሳቸውን እንዲሰጡት እግረ መንገዱን ሊጠይቅ ተሰናብቶኝ ሊሄድ ሲሰናዳ የአረጋውያንንና የአእምሮ ህሙማንን እርቃን የመሸፈን ስራዬን ትርፍ ልብሳቸውን በመስጠት ሊያግዙኝ የሚሹ ካሉ በ0911 890221 ወይም በ0912 927420 ቢደውሉልኝ ካሉበት ሄጄ በምስጋና እንደምቀበል ንገርልኝ አለኝ። ይኸው ነገርኳችሁ ወዳጆቼ። እርቃኑን ለወደቀ ለጨለመበት ይህ ዓለም
የችሮታ ትንሽ የለም።